ሰላም ጤና ይስጥልን ውድ በመለው ዓለም የምትገኘው የኢትዮ ታይምስ ታዳሚያን የእሳቱን ዜናዎች ይዘን ቀርበናል በቅድሚ አማርስተ ዜናዎቹን ወደ እናንተ አደርሳለሁ አድዋ ባል በሀገር አቀፍ ደረጃ በከፍተኛ ድምቀት ተከበረ አድዋ ሲነሳ ድምፀየት እጅጋየው ሽባባው አብራት ወሳለች ስለ እሷም የምንለው ይኖረናል የድልቀን የሆነው አድዋ ከመቼውን በላይ በላቀ ድምቀት በሀገር አቀፍ ደረጃ ተቀብራል ለአክቲቪስት ጀዋር ማህመድ አድዋን አስመልክቶ ዛሬ በሀገር አቀፍ ደረጃ መከበሩን ተንተርሶ በርካታ ፈረሰኛ የኦሮሞ ተወላጆች የበዓሉ ተሳታፊ የሆኑበትን ፎቶግራፎች በማኅበራዊ ሚዲያ በስፋት ሲያንሸራሽር ውሏል በዚህም በርካቶች ደስ ሲሰኙ ቬሮኒካ መላኩ በሚል የብርስብ የሚጠቀመው አክቲቪስት ታይሉ ቢታንያ አድዋን አስመልክቶ ያሰፈረው ለጎሳ ያደላ ጽሁፍ በተቃራኒው ሌሎችን አስቆጥቷል እሱንም በዝርዝር እናያለን የዘንድሮ ዩኒቨርስቲዎች ከትን አስመልክቶ ቢቢሲ በጉዳዩ ላይ ፕሮፌሰር መራራን አነጋግሯል እሱ ጋር ማጠር ቆይታ ይኖረናል ጠቅላይ ሚኒስትር ዶክተር አብይ አህመድ በሚቀጥሉት ዓመታት አስተዳደራቸው የሚሰራባቸውን ስድስት ምሰሶዎች ይፋ አያደረጉም ስለምትከታተሉን ከልብ እናመሰግናለን ጠቅላይ ሚኒስትር ዶክተር አብይ አህመድ በሚቀጥሉት አመታት አስተዳደራቸው የሚሰራባቸውን ስድስት ምስሶች ይፋ ያደረጉ ስድስት ያሏቸውን የአስተዳደራቸውን ምሰሶች ይፋ ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ የኬንያ ፕሬዚዳንት ር ኬንያታ ና የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው የደብረ ብርሃን ኢንዱስትሪ ፓርክን በዛሬው ዕለት መርቀው በከፈቱበት ወቅት ነው ጠቅላይ ሚኒስትር ዶክተር አብይ የአድዋ ድል ባልና የደብረ ብርሃን ኢንዱስትሪ ፓርክ ምረቃት ወቅት ባደረጉት ንግግር ሁላችንም ፍቅር ሰላምና አንድነት ላይ ልናተኩር ይገባል ብለዋል ጠቅላይ ሚኒስትሩ መንግስት በሚቀጥሉት አመታት የሚተገብራቸውን ስድስት የአስተዳደር ምሰሶች አውስተዋል እነዚህም ሰላም ዲሞክራሲ ብልጽግናና ብሔራዊ አንድነት ፍትህና ብሔራዊ ኩራት ሲሆኑም ይህም የህዝቦችን ተሻችሉ የምኖር ቁርጠኝነት እንደሚጠይቅ አሳስበዋል የኢንዱስትሪ ፓርኩ ደብረ ብርሃን ከተማን እንደ ስማ የብራን ተራራ ለማድረግ ምቹ ነው ያሉት ጠቅላይ ሚኒስትሩ ጨለማ ስለጠፋ ብራን ይመጣል ማለት ስላልሆነ ለሰላማችን በህብረት መስራት ይጠበቅብናል ብለዋል ብርሃን ለመፍጠር የምናብራው ባትሪ ተገቢውን ብርሃን እንዲሰጥ ወደ መሬት እንጂ ወደ ሰማይ ሊሆን አይገባም ያሉት ጠቅላይ ሚኒስትሩ ፕሬዚዳንት ኡሩ ኬናታ በበኩላቸው የጠቅላይ ሚኒስትር ዶክተር አብይን የለውጥ አመራር በማድነቅ ለምስራቅ አፍሪካ ወደ ትራይ ኬንያ ቁርጠኛ መሆኗን ገልጸዋል የአማራ ክልል ርዕሰ መስተዳድሩ አቶ ገዱ አንዳርጋቸው በበኩላቸው በነጻነት ፈርቀዳጁ አጼ ምኒሊክ በተወለዱበት አንጎል ቀበሌ በተገነባው ኢንዱስትሪ ፓርክ የደብረ ብርሃን ከተማ ነዋሪዎች ና ወጣቶች በአግባቡ ሊጠቀሙበት ይገባል ብለዋል የኢንዱስትሪ ፓርኮች ኮርፖሬሽን ልማት ስራ አስፈጻሚ ወይዘሪት ለሊሴ ነሜ የደብረ ብርሃን ከተማም የግብርና ማቀነባበሪያ ግብአት አቅርቦት በሰፊው ያላት ተመራጭ የኢንዱስትሪ መንደር በመሆኗም ባለሀብቶች በፓርኩ ውስጥ ባሉ የማምረቻ ሺሮች ቢሰሩ ውጤታማ እንደሚሆኑ ገልጸዋል የኢንዱስትሪ ፓርኩ በ1100 ካሬ መሬት ላይ የተገነባ ሲሆን ስምንት የማምረቻ ሺሮች እንዳሉት ተነግሯል ይህ የጋራ ምርቃት የምስራቅ አፍሪካን ጥምረት እንቅስቃሴ የበለጠ የሚያጠናክር ሲሆን ከሌሎች የምስራቅ አፍሪካ መሪዎች ጋር ተመሳሳይ የፕሮጀክት ምርቃቶች የሚከናወን ይሆናል ተብሏል የኢንዱስትሪ ፓርኩ በ75.4 ሚሊዮን የአሜሪካን ዶላር ወጪ ግንባታው በ2009 ዓ.ም. ተመረተ ነበር የተጀመረው በመጀመሪያው ምዕራፍ ለ13000 ሰዎች የስራ ዕድል የመፍጠር አቅም እንዳለው ተነግሯል ኢትዮጵያ በፈረንጆች 2025 በሀገሪቱ የሚገኙ የኢንዱስትሪ ፓርኮችን 30 የማድረስ እቅድ እንዳላት ነው መረጃው የሚያመለክቱት ድረስ በተለያዩ የሀገሪቱ ክፍሎች አምስት የሚሆኑ የኢንዱስትሪ ፓርኮች ወደ ስራ ገብተው አገልግሎት በመስጠት ላይ ይገኛሉ። እነዚህ ፓርኮች ከፍተኛ ቁጥር ላለው የማህበረሰብ ክፍል የስራ እድል መፍጠር እንደቻሉ ተነግሯል ሲዴ ዝገባው ኤፍቢሲ ነበር ሰባ ምንጭ ከተማ በነበራቸው ቆይታ የአድዋ ድልን በማስመልከት መልእክት አስተላልፈዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅቱ እንደተናገሩት አድዋ ማንኛውንም የተጋረጠብንን እንቅፋት የምናሸንፍበት የማያቋርጥ የድል መሰረታችን ነው ብለዋል የኬንያ ፕሬዚደንት ፕሬዚደንት ኬንያታ በበኩላቸው አድዋ የአፍሪካ የጋራ ድል ምልክት ነው በማለት ገልጸውታል የጋሞ ዞን አባቶች ጠቅላይ ሚኒስትር ዶክተር አብይና ፕሬዚዳንት ሩ ኬንያታን የመረቁ ሲሆን የሰላም መልእክታቸውንም አስተላልፈዋል የጋሞ ባህል መገለጫ የሆኑ ስጦታዎችን ማበርከታቸውንም ከጠቅላይ ሚኒስትር ጽህፈት ቤት የገኘ ነው መረጃ ያመለክታል የኤፍቢሲ ዘገባ በተያዘ ዜና የአዱ አድል ሁሉም ኢትዮጵያውያን በከፍተኛ ተጋርሎና መስዋትነት ሀገራችንን ያስከበሩበት ለጥቁር ህዝቦች ሁሉ አንጸባራቂ የሆነ ድል ነው ብለዋል የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለውማ ይህ ዘገባ እስከተጠናቀረበት ሰዓት ድረስ መቶ 2 ያው የአድዋ ድል በአል በአዲስ አበባ ከተማ በተለያዩ ስነ በመከበር ላይ ይገኛል በአሉ በዛሬ ሁለት ከማለዳው ጀምሮ በሚኒሊክ አደባባይ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ከፍተኛ የመንግስት ባለስልጣናት አባት አርበኞችና የከተማ ነዋሪዎች እየተከበረ ይገኛል የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ላይ ተገኝተው የአበባ ጉንጉን ያኖሩ ሲሆን የእንኳን አደረሳችሁ መልእክት ማስተላልፈዋል በመልእክታቸውም የአዱዋ ድል ሁሉም ኢትዮጵያውያን በከፍተኛ ተጋርሎና መስዋዕትነት አገራችንን ያስከበሩበት ለጥቁር ህዝቦች ሁሉ አንጸባራቂ የሆነ ድል ነው ብለዋል ጀግኖች አባቶች በከፈሉት መስዋዕትነት ድልን አጎናጽፈውናል ድል ደግሞ ከነጻነት በላይ ነው ያሉ ሲሆን ለዚህ ክብር ላበቁን አባቶች ክብር ይገባቸዋል ብለዋል ለዚህ ክቡር ዓላማ መስዋዕትነት ለከፈሉ ጀግኖች አባቶቻችን አዲስ አበባ ክብራቸውን የሚመጥን ትልቅና ማስተማሪያ የሆነ የመታሰቢያ ሀውልት በማቆም ታላቁ ውለታቸውን ዘላለማዊ ክብር የምንሰጠው መሆኑን እገልጻለሁ ሲሉም ተደምጠዋል ኢንጂነር ታከለ ምክትል ከንቲባ ኢንጂነር ታከለ ውማ የፊታችን ሰኞ በሚጀምረው የአብይ ጾም ወቅት ሁሉም የመዲናዋ ነዋሪ በጎዳና ላይ ያሉ ወንድምህቶችን በማሰብና በማንሳት እንዲሆን ምልእክት አስተላልፏል ምትክ አልባዋ ከያኔ የጂጂ ሙዚቃ ውስጡ ማስተጋባበት ጤነኛ አይደለም ይባላል በኢትዮጵያ ሙዚቃ ኢንዱስትሪ ላይ ከልባቸው ጥልቅ ብለው የሰው ልብ እንደሰረሰሩ እዛው እንደ ብሎን ተጣብቀው የሚቀሩ እንስት ድምፃውያን በጣት የሚቆጠሩ ናቸው የጂጂ ሙዚቃዎች ከትናግ በሚወጡ ቃላቶች በማይክ ተቀርተው የተሰሩ ሳይሆን ተፈጥሮ ራሷ ቀርታ ያስቀመጠችው ነው የሚመስሉት ዘመናዊ ሽሬ ተንባይ ሙዚቃዎች አሏት ጂጂ ጂጂ የሚጣል ሙዚቃ የላትም ድምጿ ራሱ ጂጂ ወደማይቀረው ከሄደሽ በኋላ እቺ አለም የምታጣው መሆኑን ማወቅ የሚያስቆጭ ውጭ ነው የቻግኒ ተወላጅ የሆነችው እቋ ጉራማ የሌዋ ኢትዮጵያዊቷ ጂጂ ወይም በሙሉ ስሟ ጅጋዮ ሽባባው ስለ ፈረንጁን ላይ ከአንድ በቷ ኢትዮጵያን እንድንሰማ የሚያደርግ ሀይል አላት ጂጂ ኢትዮጵያዊ ነች የጂጂን ዘፈን ባደመጥንበት ጆሮ ዛሬ እየሰማ ናቸው ያሉ ሙዚቃዎች በባሉ አገላለጽ ጆሮ ከመጠለዝ እየዘለሉ አይደለም ጂጂ በቃ ጂጂ ናት የተሰጠዋን ያህልም ራሷን ስትቆልላ ትታይም ስለ ጂጂ ሰው በየቀኑ ያወራል አልበም ካወጡ በአመቱ እንደሚዘነጉት ሙዚቀኞች አልሆነችም ለምን ብለን የጠየቀን እንደሆነ ጂጂ በቃ ጂጂ ነች እጅጋዮ ሽባባው ጂጂ የሚለው ስማ ፈረንጅኛ መስሎ ሳለ ግን ኢትዮጵያዊ ይሸተናል ይሄን ሁሉ ስለ ጅጂ ለምን ለማለት ደፈርን በምንስ ትዛለችን የሚል ጥያቄ ካነሳችሁ መቼም መልሱ ሊሆን የሚችለው ሁለት ነገር ነው አንደኛ ከያኒ ጅጂ ዘፋኝ ብቻ ሳትሆን ጥበብ ተችራለችና ስራዎቹ ተቀን እየጎመሩ ሊረሱ የማይችሉና የተስረቅራቂ ድምጸኛዋን ባለቤት የሚጠቁሙ ናቸው እንዴት ስለ ጅጂ አለማንሳት ይቻላል ያውም በአደዋ ቀን ሲቀጥልም የአምላክ ሰላም ከሷ ጋር ይሁን እንጂ የሚወራው ሌላ ነው በርግጥ ማስረጃ አለ ከዚህ ቀደም እህቷም ሆነ እናቷ በተለያዩ አጋጣሚዎች ከሚዲያዎች ጋር በነበራቸው ቆይታ ስለ ጂጂ ጤና መሆን ከመናገር ውጭ ሌላ ነገር ለመናገር የደፈሩት ነገር የለም ነገሩ ቆጥ ቁጦት ሹክ ሊለን አምሮት አድማስ ሬዲዮ ወደ ኒውዮርክ አቅንቶ ጂጂን በአካል ከምትኖርበት አግኝቷታል ቁም ነገር መጽሄትም በዛሬውትም ይህን መረጃ ተንተረሳ ሙሉ ሽፋን ለጂጂ ሰታት ወጣለች በቅዳሜ ተሟ አድዋ በአንድ ሰዓት ተኩል የተደረሰ ዘፈን እንደሆነ ስንቶቻችን እናቃለን ይለናል ጋዜጠኛ ከብሮ ሞርቁ የጂጂ የቀድሞ ማኔጀርና ጓደኛዋ እንዲሁም ቤዝ ጊታሪስት ቶማስ ጎበና ሲናገር ጋዜጠኛ የኑ ይጠይቃል ቶሚ አድዋ ይገርመኛል ሲሰራ ታስታውሳለ ይሏል ቶማስም ታስታውሳለ እንዲያውም ይገርመኛል ልንገር ፕሮፌሰር ኃይሌ ገሪማ አድዋ የተሰኘውን ፊልማቸውን በአሜሪካ እንደ ነገል ያስመረቁ እንደ ዛሬ የእኔን ባንድ ተከራዩ ኢንስትሩመንት ብቻ ነበር ልንጫወት የታሰበው ከዚያ ፕሮፌሰር ኃይሌ መጡና እስቲ የፊልሙን ምርቃት የሚከፍት ዘፋኝ ፈልግ ብቻ ሴት ኢትዮጵያዊቱ ናሉኝ እሺ ብዬ ማን እንደምጋብዝ እያሰብኩ ቤት ሄርኩና ከጓደኞቼ ጋር ልምምር ጀመርን ማታ ሁለት ሰዓት ተኩል ገደማ ጂጂ ሁለት ሺፍት ሥሯን ጨርሳ ወደ ቤቷ ልትሄድ ስትል ጎራ አለች አንቺ ፕሮፌሰር ኃይሌ ዘፋኝ ይፈልጋሉ ለምን አንቺ አትሰሪም አልኳት መጣው ብላ እየሮጠች ወጣች አራት ሲል መጣች አዲስ ሙዚቃ ያለው እድናጥና ዋለች አንቺ ልጅ አብደሻል እንዴ አይሆንም አልኳት ለምን ብሎ ጋዜጠኛው ሲጠይቀው ቶማስም እንዴ ፕሮፌሰር ኃይሌ እኮ በጣም ነው ምንፈራቸው የማይሆን ስራ ይዘን ገብተን አበላሽተን ቢገሉንስ ብዬ ነው እኔም በዚህ የተነሳ ነው እማማ ኢትዮጵያ የሚለውን ዝም ብለሽ ብቻ ተጫውቺ ያልኳት ከዛም በዚህ ተስማማችና በማግስቱ ጠዋት መድረክ ላይ ወተን ልትዘፍን ስትል በመልከት ጻጣበሉ አለችን በጣም ብዙ ህዝብ ነበር ትላልቅ እንግዶች ከፊት ነበሩ እኛ አቆምን አድዋን ያለ ሙዚቃ በድምጿ ብቻ መስፈን ጀመረች የሰው ልጅ ክቡር ስትል ክዋልኩ ሰምተናው አናውቅም በአንድ ሳት ተኩል የተደረሰ ዘፈን ነው ከዚያ ከኃይሌ ጋር የተቀመጡ ነጭ ምሁራን እንባቸውን ያወርዱታል ቋንቋ አይገባቸውም። ጂጂ ራሷ ድንግጣ እየዘፈነች ወደ እኔ ዞራ ምንድን የሚል አስተያየት አየችኝ በምልክት ቀጥ ያልኳት ስጨርስ ቤቱ በአንድ እግሩ ቆመ ፕሮፌሰር ምጡና እቺን ጉደኛ መታወቅ እፈልጋለሁ ብለው ተዋወቋት ያልመጣ ሰው አልነበረም ከነሱ ማል የ አሸናፊዋና የቦብ ማርሌ ልጅ ሚስት ላዊንሂል ሄል እሷም ከትላልቅ የሙዚቃ ፕሮዲሰሮች ጋር አገናኘቻት ከአመታት በኋላ አልበም ሆኖ ወጣ ይሄ ነው ታሪኩ አድዋ ሲባል መቼም የጄጂ ሙዚቃ ውስጡ ማስተጋባበት እንደ ተባባል ነው ጤነኛ አይደለም

እውቁ አክቲቪስት ጀዋር መሐመድ ዛሬ ውሎን አድዋን ለማክበር የወጡ የኦሮሞ ተወላጆችን በፌስቡክ ገጹ በመለጣጠፍ ለበአሉ ያለውን ክብር መግለጹን ብዙዎች አምነዋል አድዋ የብሔር ብሔረሰቦች ጥምረት ውጤት መሆኑን መቀበልና ማሳየት ለአንድነታችን ያለው ሚና ጉል እንደሆነም ተጠቅሷል ጀዋር በአርበኞች የጦር አለባበስ ነው በካሜራ የቀረች ምስሉም በርካቶች በደስታ ተቀባብለዋታል የድምፃዊ ያጫሉ በመስቀል አደባባይ ለክብረ በአሉ መገኘትም ሌላ ድምቀት ነበር በአሉም በፌስቡክ እንዲሁም በተለያዩ ማህበራዊ መገናኛ ሚዲያዎች በስፋት እንዲሁም በድምቀት ከዚህ ቀደሙ በላቀ መልኩ ሲከበር ነው የዋለው በተቃራኒው ደግሞ የአማራ ጎንና ጥግ ያዘው ሌላኛው ብሔርተኛ ግና ብሩ የሰላ አንባቢነቱና አዋቂነቱ ብዙዎችም የሚመሰክሩለት በብርስም ቬሮኒካ መላኩ በሚል የሚጠቀመው አክቲቪስት ኃይሉ ቢታኒያ በአድዋ ጉዳይ ላይ የጻፈው ብዙዎችን ማስቆጣቱም ማስደንገጡም አልቀረም ቬሮኒካ መላኩ በክትቡ አድዋ ዘጠና ፐርሰንት የአማራ ድል ነው ብሎ አምኖ የኦሮሞ ፈረሰኞች የተባለውን ተረተረስ መሆኑንና የአሉላ አባ ነጋን የዶጋሊ ጀብድ ብቻ አስታውሶ በተቀረው ከወቅቱ ባንዳዎች የሚመደቡ ናቸው ሲል በርተኝነቱን ያጎላ ኢትዮጵያዊነትን ያኮሰሰ ክትብ በመከተቡ በርካቶች ታዝበውታል አሁን ያለውንም አድዋን ተንተርሶ የመጣውን ምትካልባ አንድነት የሚያደበዝዝ ነው ከአንተ ይህን አልጠበቅንም ሲሉ ሌሎች የአማራ አክቲቪስቶች ሲያቀር ካንት ይህን አልጠበቅንም የፈለገውን መጽሐፍ አጣቅሰ ይሄን ጉዳይ ማስረጃ ብታገኝለት እንኳ አሁን አንድነት ስትል መተውና ንቀው ማለፍ ነበረብ ሲሉ መገሰጻቸው ጭምጭምታው ደርሶናል የኢትዮጵያ አክቲቪስት የተባሉ ፌስቡክን የሚያጥለቀልቁበት ጊዜ አይራቅብን አሜን የዩኒቨርሲቲ ተማሪዎች ንቅናቄ ትናንትና ዛሬ በሚል አርዕስት ስር ቢቢሲ ከፕሮፌሰር መራራ ጉዲና ጋር አሳባቸውን ለመቀበል ያህል አጭር ቆይታ ያደረገውን ለእናንተና ድረስ የስልሳዎቹ ትውልድ ከአሁኑ በሁለት መሠረታዊ ነገሮች እንደሚለይ ይናገራሉ ፕሮፌሰር መራራ ጉዲና የመጀመሪያው በሳቸው ጊዜ የነበረው የጋራ አጀንዳና የአንድነት ጉዞ ቀርቶ ጭራሹኑም ተማሪዎችን የሚያስማማ ነገር መጥፋቱ ነው መሬት ላራሹና የብሔር እኩልነት የሁሉም አጀንዳ ነበር ያኔ የብሔር ጥያቄ በሁሉም ዘንድ ተቀባይነት ነበረው በማለት ያስታውሳሉ ሁለተኛውና ዋናው ልዩነት የሚሉት በእሳቸው ጊዜ የዩኒቨርሲቲ ተማሪው ወደ ድርጅቶች ይሄድ የነበረው ለትግል እንጂ የሆነ አይነት ጥቅም ለማግኘት ያልነበረ መሆኑን ነው ፖለቲካ እንደዛሬው ወደ ንግድነት አልተቀየረም ነበር ከመንግስትም ሆነ ከማንኛውም ለሚገኝ ትርፍ ሳይሆን ላላማ ነበር ይላሉ በዩኒቨርስቲዎች ብቻም ሳይሆን በመላገሪቱ ፖለቲካ ወደ ንግድ መልወጡ የያዲግ ትልቁ ጥፋት እንደሆነም ይደመድማሉ ፕሮፌሰር መራራ የተወሰኑ መመሳሰሎች ሊኖሩ እንደሚችሉ የሚናገሩት ፕሮፌሰር መራራ ይነስም ይብዛም ይሄኛው ተማሪ የራሱ አጀንዳ ይኖረዋል ይላሉ እሳቸው እንደሚያስታውሱት የብሔር ጥያቄ በዚያ ጊዜም ተነስቷል። ኢትዮጵያዊ ማን ነው የሚሉ አይነት ጥያቄዎች መነሳት ጀምረው ነበር ይላሉ ታዲያ የዛሬው ልዩ ነገር ምንድነው መከፋፈሉ ያን የጀመረ ቢሆንም ዛሬ ብዙ የቻይና ግንቦች በስተዋል የሚሉት ፕሮፌሰር መራራ የዛሬውንና የእሳቸውን ጊዜ የብሔር ጥያቄ አረዳድም በጣም መለያየቱን ያስረዳሉ ያኔ የተማሪ ልብ የሚሰበው ሶሻሊዝም ነበር ዛሬ ደግሞ የተማሪው ልብ ብሔር ላይ ነው አፀይለ ስላሴ ከስልጣን ወርደው አብዩቱም አልፎ የተማሪዎች ንቅናቄ ቦታውን በልዩነት ላይ ለተመሰረቱ ድርጅቶች መልቀቅ ሲጀምር የተፈጠረው ነገር ዛሬ ላይ አድርሶናል በዚህም ልዩነቶች እየሰፉ ግጭቶችም እየበዙ መተዋል ሲሉ ይደመድማሉ ፕሮፌሰር መራራ። ውድ ኢትዮ ታይምስ ታዳሚ ያለ ሰዓቱ የነበሩ ዋና ዋናና ትኩስ ዜናዎች እነዚህን ይመስሉ ነበር በቀጣይ በሌላ እናገኛቸዋለን ሰላም ጤና ፍቅር ከናንተ ጋር ይሁን ባይ ቻው